بسم الله وولد ومنفس قدوس أهادو أملاك آمين. بهام لي وريم من نبب يكدوس استيفانوس قدل عند أملاك بميون بابنا بولد بمنفس قدوس سمامنن ينور كبور قدامي سمايت ليك دياقونات قدوس استيفانوس بتبارك بورهام لي باسرا سبات يميتسلي زينا قدلون ننقرالن የቀዳሜ ሰማዕት ንዑድ ክቡር ቅዱስ እስጢፋኖስ አማላጅነቱና የአምላኩም ይቅርታ ከሁላችን ሕዝበ ክርስቲያን ጋር ይሁን ዘወትር በየጊዜውና በየሰዓቱ ለዘላለሙ አሜን። ክፉዎች አይሁድ ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስን በድንጋይ እየወገሩ ሳለ ኋላ ሐዋርያው ቅዱስ ጳውሎስ የተሰኘ ሳውልም ከእነርሱ ጋር ተባብሮ ልብሳቸውን ይጠብቅ ነበር። ንዑድ ክቡር ቅዱስ እስጢፋኖስም እነሆ ሰማያት ተከፍተው የእግዚአብሔር ልጅ በአባቱ ቀኝ ተቀምጦ ያለው ዓለም እኒህ አንገታቸው የደነደነ ልባቸው በትዕቢትና በአመፃ የተመሉ ክፎች አይሁድ ይህን ነገር ከንዑድ ክቡር ቅዱስ እስጢፋኖስ በሰሙ ጊዜ እንዲህ ያለው በሕይወት ሊኖር አይገባውምና ከሀገራችን አስወግዱት እያሉ ተቆጡ። ልብሳቸውንም እየወረወሩ በራሳቸው ላይ ትቢያ እየነሰነሱ በታላቅ ቃል ይጮሁ ነበር። ጸጋ እግዚአብሔርን የተመላ በሕዝቡም መካከል ድንቅ ታምራትን ያደርግ የነበር ንዑድ ክቡር ቅዱስ እስጢፋኖስ ግን ከስማሊ ቤርጥያን ከቀርኔዮን ምኵራብ የተነሱና ከእስክንድርዮን ከቂልቅያም ከእስያም ወገን የሆኑ በከሰሱት ጊዜ ይቃወሙት ዘንድ አልተቻላቸውም። በመንፈስ ቅዱስ ጥበብ ተሞልቶ ይመልስላቸው ነበርና ከዚህ በኋላ የሐሰት ምስክሮችን አዘጋጅተው ይህ ሰው በነቢዩ ሙሴና በእግዚአብሔር ላይ የስድብ ቃል ሲናገር ሰምተነዋል ይሉ ዘንድ መከሯቸው። ሕዝቡንና መምህራኑን ጸሐፍቱንም አወኳቸው። ሊቀ ዲያቆናት ቀዳሜ ሰማዕት ብፁዕ ቅዱስ እስጢፋኖስን ከበው እየጎተቱ በአደባባይ ላይ አንገላቱት። ይህ ሰው በቤተ መቅደሱ ላይ የስድብ ቃልን ሲናገር ሰምተነዋል፣ የኦሪት ሕግን ይሽራል፣ ናዝራዊ ኢየሱስ ቤተ መቅደሱን ያፈርሰዋል፣ ነቢይ ሙሴ የሰጣችሁን ኦሪትን ይሽራል ሲል ሰምተነዋል የሚሉ የሐሰት ምስክሮችን አቆሙበት። በአደባባይ የነበሩ ሁላቸውም ፊቱም እንደ መልአከ እግዚአብሔር ፊት እጅግ ያበራ ነበር። ሊቀ ካህናቱ ቀዳሜ ሰማዕት ቅዱስ እስጢፋኖስን በእውነት እንዲህ ብለሃልን ሲል ጠየቀው። ንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስም አባቶቼና ወንድሞቼ ሆይ፣ አባታችን አብርሃም ወደ ካራን ከመሰደዱ አስቀድሞ በሶርያ ወንዞች መካከል ሳለ ግዛቱ ፍጹም የሆነ አምላካችን እግዚአብሔር ተገለጸለት። ከወገኖች ተለይተ ከአገር ወጥተ እኔ ወደማሳይህ አገር ና አለው። ከዚህ በኋላም አባታችን አብርሃም ከከላውዲዮን ወጥቶ በካራን ውስጥ ኖረም። በሞተም ጊዜ እናንተ ዛሬ ወዳላችሁበት አገር ፈለሰም። በሕይወት ሳለ ልጅ ሳይወልድም በውስጧ የእግር መራመጃም ያህል ቢሆን የእግር መርገጫ አልሰጠውም። ነገር ግን እነርሱና ከእርሱ በኋላ የሚነሱ ዘሮቹ ይገዟት ዘንድ ተስፋ ሰጠው። ግዛቱ ፍጹም የሆነ ሰማያትንና ምድርን በውስጣቸውም ያለውን ሁሉ የፈጠረ አምላካችን እግዚአብሔር ልጆች በባዕድ አገር ስደተኞች ይሆናሉ፣ ግብፃውያንም 400 ዓመታትን ይገዟቸዋል። እነርሱ የገዟቸውን እኒህን ሕዝብ እግዚአብሔር እኔ ገዛቸዋለሁ፣ ወደዚህ ስፍራ መጥተው በዚያ አገር ያመልኩኛል ይላል። ምስጋና የባሕሪው የሆነ አምላካችን እግዚአብሔርም ትምህርተ ግዝረትን ሰጠው። አባታችን አብርሃምም ይስሐቅን ወለደም፣ በስምንተኛውም ቀን ገረዘው። እንዲሁም ይስሐቅ ያዕቆብን ወለደው፣ ያዕቆብም 12 ቀደምት አበውን ወለደ። የቀዳሜ ሰማዕት ንዑድ ክቡር ቅዱስ እስጢፋኖስ አማላጅነቱና የአምላኩ ይቅርታ ከሁላችን ሕዝበ ክርስቲያን ጋር ይሁን ዘወትር በየጊዜውና በየሰዓቱም ለዘላለሙ አሜን።